ሰላም እንዴት ናችሁ የቻናሌ ቤተሰቦች? ዛሬ የምናየው iOS 15ን አፕዴት ላላደረጋችሁ ሰዎች በጣም ይጠቅማችኋል። አፕዴት ላደረጋችሁ ደግሞ ያሉትን ፊቸር እናያለን። iOS 15ን አፕዴት ማድረግ የምትችሉት ከአይፎን 6s ጀምሮ እስከ አይፎን 12 ፕሮ ማክስ ድረስ አፕዴት አድርጋችሁ መጠቀም ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በየጊዜው ለእናንተ የማደርሰውን ቪዲዮ ኖቲፊኬሽን እንዲደርሳችሁ ኦል የሚለውን ተጫኑ። iOS 15 ፊቸር ዋና ዋና የምንላቸውን እናያለን። ተከታተሉኝ። በመጀመሪያ የምንመለከተው ኖቲፊኬሽን ነው። ኖቲፊኬሽን ሲያመጣላችሁ በሚያምር ሁኔታ ነው የሚያመጣላችሁ። እዚህ ጋር ኢቭኒንግ ሰመሪ ይላል። ለምሳሌ እዚህ ጋር ደግሞ ኖቲፊኬሽን ሴንተር ብሎ የሚያሳያችሁ ነገሮች አሉ። እሱን እንዴት ኦን እንደምታደርጉ እሱን አሳያችኋለሁ። ኖቲፊኬሽንም ሲገባላችሁ በሚያምር ሁኔታና ከርቭ በሆነ ግራፊክስ ነው የሚያሳያችሁ። በጣም አሪፍ ነው። እኔ በጣም ወድጄዋለሁ። ይህንን ይመስላል። ሴቲንግ ላይ በመግባት ኖቲፊኬሽን የሚል ታገኛላችሁ። እዚህ ጋር ኖቲፊኬሽን የሚል አለ። ኖቲፊኬሽን ላይ ትገቡና እዚህ ጋር ስኬጁል ሰመሪ የሚለውን የመጀመሪያውን አንድ ጊዜ በመጫን የምትፈልጉትን አፕሊኬሽን እዚህ ጋር ኦን ማድረግ ይጠበቅባችኋል። የምትፈልጉትን እኔ ለምሳሌ እዚህ ጋር የምፈልገውን ኦን አድርጌ ያለው እናንተም የምትፈልጉትና የመረጣችሁትን ኦን ማድረግ ይጠበቅባችኋል ማለት ነው። የሚያሳያችሁ ለምሳሌ እዚህ ጋር የመጀመሪያው ሞርኒንግ ሰመሪ ብሎ የሚያመጣላችሁ ሲሆን ሁለተኛው ደግሞ ማታ ኢቭኒንግ ሰመሪ ብሎ የሚያሳያችሁ ይሆናል ማለት ነው። በዚህ መልኩ ማለት ነው። መጀመሪያ ለማሳየት እንደሞከርኩት በዚህ መልኩ ነው የሚያመጣላችሁ ማለት ነው። በቀጣይ የምንመለከተው እዚህ ጋር ፎከስ የሚል ታገኛላችሁ። ፎከስ እጅግ በጣም አሪፍ ከሚባሉ ውስጥ ነገር ውስጥ አንዱ ነው። በጣም ብዙ ነገሮች ይዞ መጥቷል። ኮንትሮል ፓናላችሁን አንድ ጊዜ ከፍ በማድረግ ፎከስ የሚል ታገኛላችሁ። እሱን በመንካት በጣም ብዙ ዝርዝሮች አሉት። ዶንት ዲስተርብ፣ ድራይቪንግ፣ ወርክ፣ ስሊፒንግ ብዙ ነገሮች አሉ። የምትፈልጉትን እዚህ ላይ አንዱ ላይ አፕ ላይ በማድረግ የምትፈልጉትን ነገሮች ማድረግ ትችላላችሁ። ለምሳሌ እሱ ውስጥ እንዴት አጀስት እንደምታደርጉ እሱን ላሳያችሁ። ዶንት ዲስተርብ የምትለውን ለምሳሌ እኔ እዚህ ጋር አንዱን ጫናለሁ። የምትፈልጉትን ዶንት ዲስተርብ አክቲቬት ባደረጋችሁ ጊዜ እንዲሰሩላችሁ የምትፈልጉት ሰዎች ካሉ አሊያም ቢደውሉ ቴክስት ቢያደርጉ እንዲሰራ የምትፈልጓቸው ሰዎች ካሉ እዚህ ጋር መርጣችሁ ማስገባት ትችላላችሁ። እዚህ ጋር ደግሞ ራሱ አውቶማቲክ አጀስት እንዲያደርግ ሰዓት ማስገባት ትችላላችሁ። ያ ሰዓት ሲደርስ ራሱ አውቶማቲካል ኦን ያደርጋል ማለት ነው። እንዲሁም ሆም ስክሪን ላይ እንዲሰራ የማትፈልጉት ፔጆች ካሉ እንዲሁም እነሱን ማጥፋት ትችላላችሁ። ለምሳሌ እኔ እዚህ ጋር አሁን አንዱን ልጫን። ለምሳሌ እዚህ ጋር ኤዲት ላይ አሁን ለምሳሌ 6 ፔጆች አሉኝ። ከስድስቱ የመጀመሪያው ፔጅ ብቻ እንዲሰራ ከፈለኩኝ የመጀመሪያውን አንድ ጊዜ ትመርጣላችሁ። ደን የሚለውን ትጫናላችሁ። አሁን እኔ እዚህ ጋር ኦን ላድርገው። ኦን አደረግኩት። ይሄው አሁን አንድ ፔጅ ብቻ ነው የሚሰራልኝ ማለት ነው። በዚህ መልኩ እናንተ ደግሞ የምትፈልጉትን ማስገባት ትችላላችሁ ማለት ነው። አሊያም ደግሞ ለምሳሌ እኔ እዚህ ጋር የራሴን አስገብቻለሁ። እናንተም እዚህ ጋር የምትፈልጉትን በራሳችሁ ስታይል ማስገባት ትችላላችሁ። እንዲሁም ደግሞ አንድ ልጨምርላችሁ፣ ድራይቪንግ ሞድ በጣም አሪፍ ነው። እጅግ ለሚያሽከረክሩ መኪና ለሚነዱ ሰዎች በጣም ሊጠቅማችሁ የሚችል አንዱ ነው። እዚህ ጋር ራሱ ድራይቪንግ ባደረጋችሁ ሰዓት ራሱ አውቶማቲካሊ ራሱ አጀስት የሚያደርግ ሲስተም አለው። ድራይቪንግ ባደረጋችሁ ሰዓት ራሱ አውቶማቲካሊ ያደርገዋል። አሊያም ደግሞ እናንተ ከፈለጋችሁ ደግሞ ማኑዋል የምትፈልጉ ከሆነ ማኑዋል ታደርጋላችሁ ማለት ነው። እንዲሁም እዚህ ጋር
ድራይቪንግ ሞድ ኦን በሆነ ሰዓት ሊሰሩላችሁ ወይም እንዲሰሩ የምትፈልጓቸውን ኖቲፊኬሽኖች እዚህ ጋር መርጣችሁ ማስገባት ትችላላችሁ። እዚህ አድ ማድረግ ትችላላችሁ። በጣም አሪፍ ነው። ይህንን ይበልጥ ትወዱታላችሁ ብዬ አስባለሁ። እንዲሁም ሴቲንግ ላይ ስትገቡ ከዚህ በፊት iOS 15 ላይ የምታገኙት እንዲሁ በፓርቲሽን አድርጎ ነው የሚያሳያችሁ። ከዚህ በፊት በዚህ መልኩ አልነበረም የሚያሳየን። በጣም አሪፍ ነው። በጣም እኔ ወድጄዋለሁ። ትወዱታላችሁ ብዬ አስባለሁ። ሌላኛው ደግሞ እንዴት ከአሮጌው ስልካችሁ እንዴት በቀላሉ ወደ አዲስ ስልካችሁ እንዴት ፋይል ትራንስፈር ማድረግ እንደምትችሉ iOS 15 ይዞ መጥቷል። ሴቲንግ ላይ ትገባላችሁ። ሴቲንግ ላይ ከገባችሁ በኋላ ጀነራል የሚል አለ። ሴቲንግ ላይ ጀነራል ላይ ትገባላችሁ። እዚህ ጋር ትራንስፈር ኦር ሪሴት አይፎን የሚል መጨረሻ አካባቢ ላይ ታገኙታላችሁ። እሱን አንድ ጊዜ ትጫናላችሁ። አዲስ ስልክ ከገዛችሁ ፋይላችሁን ትራንስፈር ያደርግላችኋል። ጌት ስታርት የሚለውን ትጫናላችሁ። አሊያም ደግሞ ሪሴት የሚል አለ። ሪሴት ስልካችሁን ሪሴት ማድረግ ከምትፈልጉም ካላችሁ ሪሴት ማድረግም ትችላላችሁ። እንዲሁም ፋይላችሁን ትራንስፈር ለማድረግ በዚህ መንገድ መጠቀም ያስችላችኋል ማለት ነው። ይህ iOS 15 አሪፍ ነው ብዬ አስባለሁ በዚህ መልኩ። እንዲሁም ደግሞ ኤዲት ስታደርጉ ለምሳሌ እዚህ ጋር አክቲቪቲ የሆነውን አንድ ጊዜ አጥፍቼዋለሁ። ኤዲት ስታደርጉ እንዴት በቀላሉ ኤዲት ማድረግ ትችላላችሁ። የማትፈልጉትን ነገሮች ሰብስባችሁ ዴሊት ማድረግ ትችላላችሁ። አሊያም ለምሳሌ እዚሽ ጋር የዶት ምልክቷን አንድ ጊዜ በመጫን ለምሳሌ ልድገመው፣ አንድ ጊዜ ትጫኑታላችሁ። የማትፈልጉትም ካለ በዚሁ ማስወገድ ትችላላችሁ። እንዲሁም ቦታም ሽፍት ማድረግ ትችላላችሁ። አንደኛውን ከአንደኛው እዛው ወዲያው ቶሎ ይቀይርላችኋል። በጣም አሪፍ ነው። ይሄኛውም አንዱ ሲስተም ነው። ከአንድ ፔጅ ወደ ሌላ ፔጅም ማስተላለፍ ትችላላችሁ። በጣም አሪፍ ነው። ይሄኛው iOS 15 ላይ ነው የምናገኘው። ሌላኛው ደግሞ የፎቶ ፉል ኢንፎርሜሽን ይሰጠናል። ከዚህ በፊት ፎቶ ሙሉ መረጃ አይሰጣንም። ለምሳሌ እዚህ ጋር አሁን አንዱን እኔ ልጫንና እዚህ ጋር ላሳያችሁ። አንዱን ተጭኛለሁ። ወደ ላይ ከፍ በማድረግ የፎቶውን የያዘውን ሜጋባይት እንዲሁም ደግሞ ስክሪን ሪዞሉሽኑን የተነሳበትን እንዲሁም ሰዓት አጅስት አድርጋችሁ ማስተካከል ትችላላችሁ። iOS 15 ለየት የሚያደርገው ፊቸር አንዱ ይሄ ነው። በጣም አሪፍ ነው። ከዚህ በፊት የያዘው ሜጋባይት አያሳየንም። ብዙ ነገሮች ተቸግራችሁ ሊሆን ይችላል። ይሄ ደግሞ ሞር በጣም አሪፍ ነው ብዬ አስባለሁ። ሌላኛውና ደግሞ በጣም አሪፍ ነው ብዬ የማስበው ፎቶአችሁን በቀላሉ እንዴት ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ ትችላላችሁ። እንዲሁም ከብሮዘር ላይ ደግሞ ዳውንሎድ ማድረግ ትችላላችሁ። ለምሳሌ እኔ እዚህ ጋር አሁን ሳፋሪ ላይ ለምሳሌ አንድ ልግባ። ሳፋሪ ላይ አንድ የምጠቅሳቸው ነገሮች አንድ ነገር አለ። ሳፋሪም በጣም አሪፍ ሆኖ ነው እና ተሻሽሎ ነው የመጣው። ከዚህ በፊት ለምሳሌ ሰርች የምታደርጉበት ባር ከላይ ነበር። አሁን እዚህ ጋር ከስር ነው። የምትፈልጉትን ነገር አንዴ ድረግ ብታደርጉት የተጠቀማችሁትን ታቦች እንደዚህ በዚህ መልኩ ነው የሚያመጣላችሁ። በጣም የሚያምር ስታይል አለው። እንዲሁም ከጀርባው ደግሞ ዌል ፔፐር የራሳችሁን ዌል ፔፐር ማስገባት ትችላላችሁ። እዚሽ ጋር መጨረሻ ላይ ኤዲት የሚል ታገኛላችሁ። ኤዲቷን አንድ ጊዜ ትጫናላችሁ። እዚህ ጋር እኔ ለምሳሌ የራሴ ነው እዚህ ጋር ያስገባሁት። አንዱን መጫን እችላለሁ። ይሄው እዚህ ጋር እንደምታዩት ወዲያው ይቀይርላችኋል ማለት ነው። ይሄኛው ሳፋሪም በጣም የሚያምር ግራፊክስ ነው ያለው። በጣም ትወዱታላችሁ እሱንም እያስባለሁ። እንዲሁም ለምሳሌ ፎቶ እንዴት በቀላሉ ዳውንሎድ እንዴት እንደምታደርጉ እሱ ላሳያችሁ። ጉግል መጠቀም እንችላለን። እዚህ ከኔ ስራ ውስጥ አንዱን ዳውንሎድ አድርጌ ላሳያችሁ። ለምሳሌ እዚህ ጋር ኢሜጅ ልበለው።
የምትፈልጉትን ኢሜጅ ጫን ብላችሁ በመያዝ ጫን ብላችሁ ትይዛላችሁ። ይሄው ለምሳሌ ማሽከርከር እችላለሁ። የምትፈልጉትን ደግማችሁ በመጫን በመንካት ሌላ መጨማመር ትችላላችሁ። ለምሳሌ ይሄው እንደዚህ ይዤዋለሁ። እንደዚህ ከያዛችሁት በኋላ አንድ ጊዜ የሆም በተናችሁን ትጫናላችሁ። ይሄው ለምሳሌ ይዤዋለሁ። እዚህ ጋር የምትፈልጉበት ቦታ አሊያም ኖት ላይ አሊያም ደግሞ ፎቶ ላይ ማድረግ ትችላላችሁ። ለምሳሌ እኔ ፎቶ ላይ መፈልግ ከሆነ ፎቶ ላይ እንደዚህ አርጋችሁ ትለቁታላችሁ። ራሱ ሴቭ ያደርገዋል ማለት ነው። ይሄው በዚህ መልኩ ሴቭ ያደርግላችኋል። በጣም ብዙና በቀላሉ ፎቶዎችን ሴቭ ማድረግ ትችላላችሁ ማለት ነው። በጣም አሪፍ ከሆኑ ነገሮች ውስጥ አንዱ ነው ብዬ አስባለሁ። እንዲሁም ደግሞ የምትፈልጉትን ፔጅ ከአንድ ብሮዘር ወደ ሌላ ብሮዘር ማሸጋገር ትችላላችሁ። ለምሳሌ እዚች ጋር የመጀመሪያዋን አንድ ጊዜ ጫን ብዬ በመያዝ የምፈልግበት ቦታ ላይ መውሰድ ትችላላችሁ ማለት ነው። እንደዚህ ከያዛችሁት በኋላ የሆም በተኑን አንድ ጊዜ ትጫናላችሁ። ለምሳሌ እዚህ ጋር አሁን ክሮምን አንድ ጊዜ ሳትለቁት ክሮምን ትጫናላችሁ። እዚህ ጋር ጉግል የሚለውን ላይ ትለቁታላችሁ ማለት ነው። ራሱ ሰርች አድርጎ በዚህ መልኩ ያመጣላችኋል ማለት ነው። በጣም አሪፍ ከሆኑ ነገር ውስጥ አንዱ ነው ማለት ነው። ይሄም ሌላኛውና የመጨረሻውን የምንመለከተው ኪቦርድ ነው። ኪቦርድ ለምሳሌ ኖት ላይ ገብቼ ላሳያችሁ። ለምሳሌ የምትፈልጉትን ጽፋላችሁ። ስፔስን ጫን ብላችሁ በመያዝ የምትፈልጉበት ቦታ ላይ ከርሰሩን አርጋችሁ ኤዲት ማድረግ ትችላላችሁ። ከዚህ በፊት ይህ ሲስተም የነበረው ስልካችሁን ክራክ በማድረግ ነበረ። አሁን ግን ክራክ ሳታደርጉ ስልካችሁ ላይ ይህን ሲስተም መጠቀም ትችላላችሁ ማለት ነው። ይኸው እዚህ ጋር የምፈልግበት ቦታ ላይ አስቀምጬ ኤዲት ማድረግ እችላለሁ ማለት ነው፣ እጅግ በቀላሉ ማለት ነው። እና ሌላኛው ደግሞ እዚህ ላይ ዙም አድርጎ ያሳያችኋል። የምትፈልጉትን በዚህ መልኩ ማየት ትችላላችሁ ማለት ነው። በጣም አሪፍ ነው፣ ተወዱታላችሁ ብዬ አስባለሁ። ይህንን ይመስላል iOS 15ን እንዴት በቀላሉ እንደምትጭኑት እሱን በቀጣይ ቪዲዮ እንመለከታለን። ይህ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ለሌሎችም እንዲደርስ ሼር በማድረግ ተባበሩኝ። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ይመቻችሁ።